እሺ ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። ፋና ላምሮት ምዕራፍ 11 3ኛ ሳምንት ላይ ነው የምንገኘው። ዛሬ እንግዲህ ያዝናቸው አምስቱም ተወዳዳሪዎች በሶስት ዙር የራሳቸው ምርጫ የሆኑ ስራዎቻቸውን አቅርበው አጠናቀዋል። እናንተ ተመልካቾቻችን ደግሞ በየቤታችሁ ናችሁ እየተዝናናችሁ እንዲሁም ዳኝነትም እየሰጣችሁ ጭምር ነውና ውጤቱ እጃችን ላይ እስኪደርስ ድረስ በ82.2 ላይ ቀደም ሲል ተመልካቾቻችሁን ስራዎች ከወደዳችሁ ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። ያው ውጤቱ ተሰልቶ እጃችን ላይ እስኪደርስ ድረስ ደግሞ የተወዳዳሪ ዎችን የልብ ምታቸውን እናዳምጥ ብለን አብሬያቸው ነው የምገኘውና ከነሱ ጋር ጥቂት ጊዜን አብረን እናሳልፋለን። እውነት ለመናገር ውድድሩን ከጨረሳችሁ በኋላ ውጤት መግለጹ እኛም ስለሚከብደን ልክ ከእናንተ እኩል ልባችን የሚመታ ነው የሚመስለኝና ከያብቃል ጀምር? እሺ ከያብቃል ጀምራለሁኝ። እንደው ዛሬ ሁለተኛ መድረካችሁ ነው ያለነው፣ ሶስተኛ ሳምንት ላይ ነን። የመጀመሪያ ምድብ ስለሆናችሁ እናንተ የሁለተኛ ሳምንት ስራዎቻችሁ ነው እና ያቀረባችሁት። ሁለቱ ሳምንት እንዴት አለፈ? ሁለቱ ሳምንት በጣም አሪፍ እየተዘጋጀው ነበር። ያው ከባለሙያዎች ዲስከስ ምናምን እያረኩ ከማገኛቸው ሰዎች ጋር የመረጥኳቸው ሙዚቃዎች እያሰማው አንዳንድ ወይ ማስተካከል የሚኖርብኝን ነገሮች እየነገሩኝ በለጠ በአሪፍ ሁኔታ አልፌዋለሁ። ትንሽ ያው ውድድር ላይ ሲሆን ዜማውንም ግጥሙንም የማጽናቱ ነገር አለ። በጣም አስቸጋሪ የሆነ ጊዜ ነው የምታሳልፉት እና አንተ ደግሞ ሁለት ነገር የተደራረበብህ ይመስለኛል። ፈተናም ነበረብህ። ግጥም እንዴት ነበረ? ጎን ለጎን ያስኬድክበትን ነገር እስኪ። የመጀመሪያው ላይ በጣም ከባድ ነበር ፈተና ራሱ። ቶሎ ብለን ጨርሰን ነው እንጂ ያው በጣም አስቸጋሪ ነበር። እንደ ድንገት ነው የተነገረን። ከዛ በኋላ እንኳን ልክ ካለቀ የሊያልቅ ሰሞን ላይ ነበር ልምምዳችንም። በጣም አሪፍ ሆኖልኛል ብቻ። እኔ የበለጠ ነገር ደግሞ ይዤ መጥቼ ያው አንዳንድ ያሉብኝን ነገሮች ዳኞቹ ነግረውኛል። መስራት የምችላቸውን ነገሮች ሰጥተውኛል። እሺ አመሰግናለሁ። ይህን ወደ እንች ልምጣ። የመጀመሪያው ሳምንት ላይ በጣም ፈርቻለሁ፣ ሳልተኛ ነው ያደርኩት፣ ምግብ አልበላ ብሎኛል የሚሉ ነገሮችን ስሰማ ነበር ከመድረክ ጀርባ። ና እንደው ለመድ ሲሆን መድረኩ አይ ስሙ ሁላ እንኳ አላልኩም፣ ስም አጥፍተው ነው ግን ማለት መጀመሪያም ዙር ላይ ሁለተኛም ዙር ላይ ሙሉ በሙሉ ፍርሃት የተወግዷል ማለት አልችልም። ማለት ለመድረክ አዲስ አይደለሁም፣ የተለያዩ ቦታዎች እሰራለሁ፣ በጣም ብዙ ሕዝብ ያለበት ቦታ ላይ እሰራለሁ። እኔ ውድድር የሚለው መንፈስ ይሁን ብቻ አላቅም እንደሆነ ዛሬ መጀመሪያው ዘፈን ላይ በጣም አልተረጋጋሁም፣ ሁለተኛውም ላይ እንዲሁ በፐርሰንት ጥሩ አልነበርኩም። ማለት ራሴን ስገመግመው እኔ እንጃ እንደሆነ ደህና አልነበርኩም። ግን በተቻለኝ አቅም ሶስተኛው ላይ ተረጋግቼ ለመግባት ሞከርኩኝ። ተረጋግቼ ሁሉንም ስራ መስራት ብችል ዳኞች የሚሉትን ከኔ የሚፈልጉትን ነገር ማቅረብ እንደምችል አውቃለሁ። እንደምን መረጋጋት እንዳልቻልኩ አላውቅም። እንግዲህ ይህን ለማስተካከል ነው የምፈልገው። ያው እንግዲህ ስትታይ ለሚያየው ተመልካች እኔንም ጨምሮ በጣም የተረጋጋሽ ነው የሚመስለው። ያው አንቺ ውስጥሽ ላይ የሚሰማው ስሜት ነው እንጂ ውስጡ ሌላ ነው። በዛው ዳሰግድ ልምጣ። እንዴት ነበር ሁለቱ ሳምንት? የመጀመሪያው ሳምንት ላይ የተከፈተው ምዕራፍ 11 ባንተ ነበረ። አው ካለፈው አሁን በእውነት ለውጥ አለው የተሻለ ትንሽ። አሁንም ያው ስጋቱ አለ። ያው ዳኛ ፊት ቆመና ሙዚቀኛ የሚዳኝሽ ነገር ላይ ፊት ለፊትም ቆሞ መስፈን በጣም ከባድ ነው። ግን ለውጣል። የሚገርምሽ ነገር አስተያየቶቹም ልክ ናቸው። የሚገርምሽ ነገር ብሩክም የሰጠኝ አቤልም እንደዚህ የሰጡኝ ሀሳቦች እንደምለውጣቸውም አሁን እርግጠኛ ሆናለሁ። ከእድለኛ ሆኜ ካለፍኩኝ ያንን አደርጋለሁ። በጣም አሪፍ ዙር ነው። ጥሩ ዳኝነትና ጥሩ ውድድር የነበረበት ራውንድ ዙር ነበር ብዬ ላለሁ በራሴ። አዎ አንተ እንደውም ካሉት ተወዳዳሪዎች ረጅም አመት ልምድም ያለ ነ። በእርግጥ ውድድር ሲባል በራሱ ትንሽ ስለሚያስፈራ ነው። እኔ አንደኛ እንደዛ ልምዱ ብቻ ሳይሆን ልምዱ ምንም ፈተና ተፈትኛ አላቅም። እንደዚህ ተዳኝቼ አላቅም። በዳኛ ፊት በዘፋኙ ይሄ ዳኛ ፊት ቁጭ ብዬ አሁን ለመጀመሪያ ነው እና ያም ራሱ እና የመጀመሪያ የተዳኘሁት አሁን በፋና ላምሮት ላይ ነው። በነገሮች ላይ በጣም በጣም በቃ አሁን በወድቅ ራሱ አሁን ዝም ብዬ ብሄድ ብዙ መነሳሳት በቃ ዝም ብዬ ጸጥ ብዬ የተቀመጥኩበትን ነገር
እንድሰራ ብዙዎች እንዳሪፍ ነው በቃ ዘፈን ውስጥ መሆኑ ይንም ማያውቁ ሁሉ አሉ። ክለብ እየሰራው ነው፣ ቲያትር ቤትም እየሰራው ነው። ግን ይሄን ሁሉ ማያውቁ አሁን ላምሮት ላይ አይተውኝ በጣም ብዙ ነገር እንድሰራ ነው። ሻምፒዮን የመሆኑ ምናምን አለመሆኑ ጉዳይ ቢሆን ጥሩ ነው፣ ግን ብዙ ነገር እና ኢኒሼት አነሳስቶኛል። እውነቴን ዘፈን በትክክል እንድሰማ አሁን ዝም ብዬ ነበር ዘፈን መሰማው። አሁን ለክለብ ምን የሚባለውን ነገር ብዙ ማጎላቸው ዘፈኖች አሉ። አሁን ግን እንዳርም ሁሉ እንዳዲስ ማለት እንዳዲስ አይደል እንዳዲስ እንዳርም ዘፈንን እንድሰማ ዳርጎኛል። ጥሩ ነገር ነው ብዬ አስባለሁ። አዎ እንግዲህ ዋናው ነገር የፋና ላምሮትም እንደዚህ የተደበቁ ጥልቅ የሆነ አቅምና ችሎታ ያላቸው ተወዳዳሪዎች ሳይንሱን አውቀው ከባለሙያ ጋር ተገናኝተው እንዲሁም ደግሞ ከአድማጭና ከተመልካች ጋር እንዲገናኙም ደግሞ ሰፊውን የሆነ መንገድ መክፈት የስኬት ጎዳናቸውን ደግሞ ቀላል ማድረግ ነው እና ያው ወደዛው እየመጣችሁ ነው። ሁላችሁ መልካም እድል እንዲሆንላችሁ እመኛለሁኝ። ማለስከው ወንድ ስለሆነ ያናገርኩት ወደ ቤት ይልምጣ። እንኳን ደስ አለሽ አላልኩሽ? እንኳን ደስ አለሽ። እኛም ደስ ብሎናል። እንግዲህ በቮካል ነው አይደል ግራጁዌት ያደረግሽው? ያው ፋና ላምሮት ላይ መተሽ ሁለት ሳምንታትን አብረን ቆይታ አድርገናል። ትንሽ መድረክ ላይም ደግሞ መድረክ አያያዝሽ ሁሉ ነገር እጅግ ሳቢ ነው፣ ብዙዎች ተመልካቾችም የሚናገሩት ነው እና መድረኩን ለመድሽ ወይ እንዴት አገኘሽው? አዎ መድረኩን የለመድኩት ነው። ቅድም ተሳሳትኩ እንዴ? እሷ ናት ምግብ አልበላኝ ያለችው ብዬ ነበር። አንቺ ነሽ መሰለኝ እዛን ቀን ስታወሩ ሰምቻቸዋለሁ። ውድድር አለ ስባል የዕለት ሁለት በጣም የዛን ጊዜ ያቀረብኩት ስራ ጥሩ ስለን በዕለቱ ጥሩ ውጤት ነበር ያገኘሁት። የዛሬውስ ምን ነው ሀሳብ ላይ ጣለሽ እንዴ? አይ አልጣለኝም። በእርግጥ ግን ደግሞ እንዳሰብኩት አልሆነልኝም ትንሽ ወርዶብኝ። ምንድን ነው ምክንያቱ? ያ ደነገጥኩ መሰለኝ። እሺ ወደ አንዲ ፍራ ልምጣ። እንዴት ነበረ ፋና ላምሮት እንዴት አገኘኸው? ፋና ላምሮት አሪፍ ነው፣ ግን ያው የኛ ችግሮች ይጎላሉ እዚህ ጋር። ያው ሰው የኔ ማለት ነው። በጣም ነው ፈራው። በጣም ከመነግርሽ በላይ ነው ፈራው ያለው በእኛ ሉላ ምን ምን እየዘፈንኩ እንዳለ ሁላ ይጠፋብኛል። ለራሴ አይሰማኝም ዘፈን ይሆነ አብሮኝ የሆነ ሰው እየቆሙ እየዘፈን ይመስለኛል አንዳንዴ። ጭር እና የራሴ ችግሮች ይበዛሉ በይበልጥ ማለት ነው። የሚሰጡት አስተያየት ትክክል ናቸው፣ ቀድሜ ራሴ የማስባቸው ነገሮች ናቸው። ግን ማለት የማልፈልጋቸውን እኔ ማለት የምፈልጋቸውን አይደለም እያልኩ እኔም ለመድረክ አዲስ አይደለሁም። በእርግጥ እሰራለሁ ግን ያ አይደለም ያለኝ ነገር። ለራሴ ካለኝ ረፍት ብዛት ስለማርፍ ይሁን እንግዲህ ለእኔ ያልገባኝ ሌላ ነገር አለ ብዬ አስባለሁ። ውድድር ስለሆነ ዳኞች ውድድርም ስለሆነ ስራዎቻችሁን ስታቀርቡ እነሱ ባዩበት እይታ የተለያዩ አስተያየቶችን ይሰጣሉ እና እንደው ምን አገኘህበት? ትክክል ነው። እኔ ምንም ከዚህ በፊት የነበረው የመጀመሪያ ዙር ላይ ሲሰጡ የነበረው አስተያየት አሁን ለእኔ ገንቢ ነበረ። ያለሁበትን ነገር እንድፈትሽ ምናምን ስላደረጉኝ ባህላዊ ዘፈን ምናምን ነበር ይዤ የመጣሁት። ግን ያስኩትንም ይዤ የመጣሁትን ባህል ይገርምሻል፣ ትሬኒንግ ሳደርግ በነበረበት አቅም አልነበረም ስለ የነበረው ራሴን የሆነ ነገር በቃ አላቅም ብቻ ብሎ የማይገለጽ ነገር የለም። ዝም ብሎ የሆነ ስፕሪቹዋል የሆነ ነገር ላይ ላይ ያለ ይመስለኛል። ራሴን መጥራት የምችለውን ቃላት የምፈልገውን ፊደል ወይም ደግሞ መንካት የምፈልገውን ትሆን አልነካውም፣ በቃ ሌላ ይሆንብኛል። ይህ የራሳችን ድክመት ነው። ምናልባት ቀጣይ እድሉ ካለ የተሻለ ነገር። በእርግጥ ተወዳዳሪዎችም ከፋና ላምሮት ሲሰናበቱ ሁሉም አቅም፣ ችሎታ፣ ተሰጥኦ እንዳላቸው አሳማኝ ነገር አለ። ግን እንዳልከው የኮንዲሽን ጉዳይ በእለቱ የሚያቀርቡት ነገር ነው ዳኝነት የሚያሰጠው። ና ዛሬ በሁለተኛ ሳምንታችሁ ስራዎቻችሁን አቅርባችሁ አጠናቃችኋል። ውጤቱ እጃችን ላይ ሊደርስ ነው። ና እንደው ምን ትጠብቃላችሁ? ከአንተ ልጀምር ነው ወደ እነሱ ይሄዳለሁ። ቀድመ ሰጠ ለያብቀ ምን ጠብቃለህ ከዛሬው አቀራረብ? ያው የዛሬ አቀራረብ ጥሩም ነበር። አንዳንድ ስህተቶች የታዩባቸው አቀራረቦች ነበሩ። ብቻ የሚመጣውን በጸጋ መቀበል ነው። ያው አላለፍኩም ባልፍም ባላልፍም ያው የበለጠ አቅሜን አሳይቻለሁ። በዳኞችም በደንብ ተዳኝቻለሁ። የሚጎለኝን ነገር ነው አሁን ራሱ በደንብ እየነገሩኝ የነበረው። አንዳንድ በጣም ከአንደኛው ዙር በኋላ አንዳንድ የረሷቸውም ስቴፖች ስለነበሩ ነው ከዳኞች የተነገሩኝን እና
እቼ መጣውን በጸጋ መቀበል ነው። እሺ ማይክ ስለስ ጎደን ተልምጣ ምን ተጠብቃለ ከዛው ያቀረረ ያው እንግዲህ ያለን ያቅመን ሰርቻለሁ ያው ሙጥቱን ዳኞቹ የሚሉትን መቀበል ነው። አላኩርፍም ግን አላኩርፍም ያው ዝም ብሄዳል ባይደት አሪፋ አይደለም ምንም ከዚህ ሙዚቀኛ አይደለም በያላ ምንም ግን አይደለም ሳይሆን በቃ በዛሬው ወለት የመረጥኳቸው ዘፈኖች ይልክታል ነበሩ ወይ ኮንዲሽን ይጥሯል ነበር ሳምቲንግ እንደዚህ ብዬ አስቤ ይሄዳል ወለን የነገውን ጉዜን አስቀጥላለሁ ከዛ ቀጥላለሁ በጣም ብዙ መነሳሳት ቀደም ገልጬልሻለሁ ትርቅ መነቀ ባውደራሲ ስራዎች በቃ ጥሩ ነገር እንዳል በቃ ሙዚቃን እንዳስብ አርጎኛ ባይዘው የነገርሽ ላይ ሆነ ኢቭን ክለብ አሁን ሰሰራም ቲያትር ቤት አገር ፍቅርም ዜማዎችን ሰራለን እንደዚህ ለአዲስ አመትም እንደዚህ ለንቅናቄ ስራዎች የሚባሉ እንደዚህ አዳዲስ ዜማዎች አሉና እነዛን ዜማዎች ለመስራት ራሱ ዝም ብዬ ከመሬት ተነስቼ ዝም ብዬ ነበር ዜማም ሰራውን ዜማውን ግጥሙን ማሰብ ዜማውን ይማሰብ እንደዚህ ነገር ማዜሙ ነገሩን ሁሉ ውስጥ እንደገባ አርጎኛል በነገርሽ ሪል ነው ነይ በጣም ይገርመኝ ብዙ የተሳሳትኳቸውን ዘፈኖች እየዘፈንኩ የነበረው ፋና ላምሮቴን በማስተማሩ በማሳየቱ ደስተኛ ነው ሞል ቦድቅም ነው እሺ አመሰግናለሁ ቤቲ ምን ትጠብቂያለሽ ያው ሰው የዘረውን ነው ማለት እዚህ የሰራውትን ውጤት አገኛለሁ ብዬ አስባለሁ ያሰብኩት ባይሆንም በጸጋለም እሺ ማንዲፍራ ችግር የለውም አንተው ጨርስ እንዳፈራርቅ ብለህ ነው እሺ አይኔ ምን ተጠብቅ ያለሽ ከዛሬው አሁንም ድንጋጤው አለ ይሄን ሁሉ አውርተን ተጫውተን እሺ ምን ተጠብቅ ያለሽ ምንም አይነት ውጤት ቢመጣ ለጸጋ ለመቀበል ዝግጁ ነኝ ግን በዚህ በፋና ላምሮት አሁን በዚህ በምራፍ 11 ውድድር ውስጥ ዳኞቹ የሚፈልጉትን የልባቸውን ትርታ ሰርቼ በውድ ቀራሶ አይቆጨኝ እነሱ የሚጠብቁት ከኔ ስላለ እነሱ የሚፈልጉትን ነገር በቃ ምክንያቱም እዚህ ጋር ምንም አይነት ውጤት ቢመጣ በራሴ ችግር ፍርሃት ብዙ ነገር እንደሚያስጥል አቃለሁ እንደዚህ ፈራለሁ ብዬ እኔ አስቤ አላቅ ሌላ ሰው አሁን ብትነግሪ አይኔ ትፈራለች ብታያቸው በጣም ነው የሚሰቁት ማለት ነው ግን እኔ በቃ እኔ ራሴ በማላቀው መንገድ እሱ እንዳለው ቅድም እሱ ይያዝልኝና እኔ በጣም እኔ ገረመኝ ዝሮ እኔ ውጤቱ ምንም ይሁን ምንም በጸጋ አቀበላለሁ ግን በቃ ጥሩ ስራ በቃ እነሱን እንዳሉት በቃ እነሱን አስነስቼ ማስጨብጨብ የምችልበትን ስራ ሰርቼ በውድቅ ራሱ አይቆጭ እሺ ወንድፍራ አጠቀል እሺ እኔም ያው እንግዲህ ዳኝነቱን ለነሱ ሰጥተን ስንመጣኛን ዳኛለን ስንል አንድ ወዳቂ አንድ አላፊ እንደሚኖር ነው የወደቀውም ላለፈው ጠቃሚ ነው ያለፈውም ለወደቀው ጠቃሚ ነው ምክንያቱም እኔ ሲወድቅ ሌሎች ሰዎች እንደሚያልፉ ስለማስብ ማለት ነው አልፋለሁ ብዬ አስባለሁ በወድቅም ግን በጸጋ አቀበላለሁ ብዬ አስባለሁና ያው ትንሽ ሰሞኑን ሲመታ የነበረው ልቤ ትንሽ የሚረጋጋው ላይ ይመስለኛል ሊሆነት ነው የምነግርሽ አንድ ሳምንት አሁን ሰኞ ቀረጻ አለ ከተባለ ከሰኞ ጀምሮ እስከ ሰኞ ከተነገረኝ ጊዜ ጀምሮ ልቤ ለጉር ነው ሲወጠር የሚውለውና በጣም ይደክመኛል ይጥለኛል አንዳንዴ ኦዲሽን ላይ ጥሎኛል ሁለት ጊዜ ጥሎኛል እና ፌንት አድርጌ ጓደኛዬ ነው አባይ የሚባል ጓደኛዬ ደግፎ ይዞኝ አወጣኝና ሽንት ቤት ጋርም ውስዶት አለኝ ልቤ በጣም ይመታል ደነግጣለሁና በዛም ነገር ምናልባት እፎ የምልበትም ጊዜ ሊሆን ይችላል ማለት በመስራትም ባለመስራትም ውስጥ ማለት ነው ስለወደቁ ሳይሆን ባልፍም የሚተወኝ አይነት ነገር ይመስለኛል እዚህ መድረክ ላይ ያለው መንፈስ የሚጋባኝ ይመስለኛል ጋር በጣም የሚስማማ እሺ ያው እንግዲህ ውድድር እንደመሆኑ መጠን ተሰናባችም ይኖራል እንዲሁም ደግሞ አሸናፊዎችም ይኖራሉ ያንንም ነው ተወዳዳሪዎች የሚመጡት መድረክ ሲባል በራሱ ደግሞ የሚያስፈራ ነገር ቢኖረውም ፍራታችሁን ጥላችሁ መጣችሁ ጥሩ የሆነ ስራ እንድታቀርቡ ነው እኛም የምንሻው አጋሮቻችንን እናመሰግናቸዋለን ፔፕሲ ኮላ አብሮን ያለው ከልብ ነው የምናመሰግነው ከመሸጋገሪያዎቹ በኋላ ስንመለስ ደግሞ የተወዳዳሪዎቻችንን ውጤት ይዘን እንመለሳለን አብራችሁን ቆዩ